ወዴት ነው ያለሽ? ወዴት ነው ያለው? ይላችኋል። ዛሬም የእግዚአብሔር ቃል ያ ድምጽ ዛሬም ይጣራ። ብርሃን ሲገፈፍ ቅጠል አሸርጠው ቅጠል ሰፍተው ጫካ ተደበቁ። ጨለማን የመረጡ ሰዎች፣ ዳቢሎስን የመረጡ ሰዎች በጨለማ ነው የሚኖሩ። የሐሰተኞች የግብር አባታቸው ዳቢሎስ ነው። ለዘላለም መሰቃየት ይሻላል ወይስ 70 ዓመት መሰቃየት ይሻላል? ስንት ወጣት ነው በየመንገዱ በየቦታው በአሁን ሰዓት አእምሯቸውን አጥቶ እየጮኸ ያለ? በእምነት ያልተፈወሰ በእምነት ያልዳነ ድዊ ነው፣ በሽተኛ እኮ። ለሁለት ጌታ መገዛት አትችሉም። መጀመሪያ ነው መከላከል። አምላኬ ሕይወት የተበላሽቷል፣ እባክህ ያንን ጸጋ መልስልኝ፣ አንተን ማይበትን አትብላ ያልኩህን ዕፀ በለስ በላህ መሰለ። ራቁትህን መሆንክን ማን ያሳየሃል? ብዙ ሰዎች በሚስታቸው ያመካኛሉ፣ ብዙ ሰዎች በባላቸው ያመካኛሉ። ከዛሬ ጀምሮ ከአራዊትና ከእንስሳት ጋር ትኖራለህ፣ መኖሪያ ምድረ በዳ ይሆናል። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ያስተምሩናል። እግዚአብሔር አምላካችን እሳቸው የሚነገሩበት አንደበት እኛ ሁላችን ደግሞ የምናስተውልበት ስነ ልቦና እግዚአብሔር አምላካችን ያድለን። ወደ መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የዛሬው የትምህርታችን ርዕስ ሰዎች ከብርሃን ይልቅ ጨለማን ወደዱ፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ይህንን ኃይለ ቃል ታገኛላችሁ። ለምን ወደዱ? እንግዲህ እናቶች፣ አባቶች፣ እህቶች፣ ወንድሞች ኃጢአት ጨለማን ጨለማን ለመረጡ ጨለማን ለወደዱ ፍርዱ ይህ ነው ይለናል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ተመልከቱት። አዳምና ሔዋን ብርሃን ለብሰው ብርሃን ተጎናጽፈው የእግዚአብሔርን ፊት እያዩ ከእግዚአብሔር ጋር እየተነጋገሩ በኤደን ገነት ነው የተቀመጡት። ሰው በእግዚአብሔር መልክ ተፈጠረ ይላል ልበ አምላክ ዳዊት። ምን አለ? ሰው ክቡር ሆኖ ሳለ እንደ እንስሶች መሰለ ይላል። ሰው የሚገዛው እንስሳ ነው፣ አራዊት፣ አዋፋት፣ እነዚህ ሁሉ ፍጥረቶች ከሰው በታች ናቸው፣ ሰው ይገዛቸዋል። አሁን ግን ወደ እነሱ ተመልሶ እነሱን መሰለ። እንግዲህ እግዚአብሔር አምላክ አንዲት ትእዛዝ ነው ያዘዘው፣ ይችን ዕፀ በለስ እንዳትበላ፣ ይችን የበላህ ዕለት ትሞታለህ ነበር። ይህን ማስጠንቀቂያ የተላለፉ ሰዎች ብዙዎች ወድቀዋል። እንግዲህ እግዚአብሔር ይመልሳቸው። ወገኖች፣ ያችን ዕፀ በለስ እንዳትበላ ሕግ ነች። ሕግ እንዳትተላለፉ እግዚአብሔር ይርዳቸው። ይችን ሕግ ስቶ ዕፀ በለሷን ሔዋን ቆረጠች፣ እሱንም አበላች። ሁለቱም ራቁታቸው ነው።
ያብርሃን ጠፋ ተገፈፈ አያችሁ ያ ልብስ ያ የብርሃን ልብስ የተባለው ብርሃን የተባለው ጸጋ የጸጋ ልብስ ስለዚህ ያብርሃን ተገፈፈና ሁለቱ ራቁታቸውን ሆነው ተፋፈሩ አፈሩ ሰባት አመት ያል ተፋፈሩ አሁን ከነሱ ላይ የለበሱት ብርሃን ሲገፈፍ ቅጠል አሸርጠው ቅጠል ሰፍተው ጫካ ተደበቁ የሚያመልጡ መስሏቸው የሚደበቁ መስሏቸው ከእግዚአብሔር መደበቂያ ያለው ወገኖች የለም የሚያመልጡ መስሏቸው ነበር የእግዚአብሔር ድምጽ መጣ አዳም አዳም ወዴት አለ ወዴት ነው ያለሽ ወዴት ነው ያለው ይላችኋል ዛሬም የእግዚአብሔር ቃል ያ ድምጽ ዛሬም ይጣራ የት ነው ያለሽ ጨለማ ውስጥ ብርሃን ውስጥ በመልካም ነገር ወይስ በክፉ ነገር እያለ ሲጣራ የእግዚአብሔር ድምጽ ወደ አዳም መጣ አስጨነቀው ጌታዬ ራቁቴን ሆኜ ተደብቄያለሁ ተሸሽጌያለሁ አለ እግዚአብሔር እንዲህ አለ አትብላ ያልኩህን ዕፀ በለስ በላህ መሰለህ ራቁትህን መሆንክን ማን አሳየሃል እስከ ዛሬ አያውቅም ብርሃኑን ጸጋውን በራው ላይ የፈሰሰውን አያውቅም በብርሃን መጎናጸፊያ መጎናጸፉን አያውቅም ነበር ማን ነገረ ራቁትህን መሆንክን ማን አሳየህ አዎ የሰጠኝ ሴት አበላችኛል ብዙ ሰዎች በሚስታቸው ያመካኛሉ ብዙ ሰዎች በባላቸው ያመካኛሉ እንዳይመስላችሁ እሺ ምክንያት ያድነናል ብላችሁ የናንተን ኃጢአት ወደ ሌላ ለመለጠፍ አትሞክሩ ከሌላይ ከሌት ላይ ከሌላይ በዛ ነው በትሉ እግዚአብሔር ለሁሉም ለእያንዳንዱ እንደ ሥራው ይፈርዳል ስለዚህ መጠንቀቅ ያስፈልጋል ሔዋን አበላችኛል ሔዋን ደግሞ ተጠየቀች ሔዋን ይሄን ነገር አደረክሽው አላ አይ እባብ አሳተችኛል እባብ ደግሞ በማን አማካኝሽ በሰይጣን ዲያብሎስ ልብ በል ሁሉም ምክንያቶች አደረጉ እግዚአብሔር ሁሉንም ፈረደባቸው ሁሉም ተረግመው ከገነት ወጥተው 5500 ዘመን በጨለማ ውስጥ ኖሩ በረሃብ በጥም በጭንቅ በመከራ ኖሩ የይሁዳ መልእክት ምዕራፍ 1 ቁጥር 8 ጀምራችሁ አንብቡት ጨለማን የመረጡ ሰዎች ዲያብሎስን የመረጡ ሰዎች በጨለማ ነው የሚኖሩ ለዘላለም ተፈርዶበታል እረፍት የሌለው በገሃነም የሚኖር በሲኦል የሚኖር ሰይጣን ዲያብሎስ ለዘላለም ነው የተፈረደበት ልብ በሉ ይቅርታም የለው ምሕረት የለው ንስሐ የለው ምን የለው ከዚህ ያድነን እግዚአብሔር ዮሐንስ ወንጌል ምዕራፍ 8 ቁጥር 44 የሐሰተኞች የግብር አባታቸው ዲያብሎስ ነው አለ የግብር አባታቸው ዲያብሎስ የሆነባቸው እኮ መልካም ሥራ አይሰሩ መልካም ምኞትም የላቸው መልካም ሐሳብም የላቸው ጨለማን መረጧል እግዚአብሔር ግን ምንድነው ብርሃን ብርሃኑን አልመረጡም ብርሃን ቢመርጡ ኖሮ አዳምና ሔዋን ከገነት ይወጡ ነበር ከእግዚአብሔር ጋር ከመኖር ይልቅ ወደ ሰይጣን ዲያብሎስ ሄዱና ሞቱ ከዛ በኋላ አዳም ግብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ አያችሁ ፍርድ አቀልላችኋለሁ በሰላም አኖራችኋለሁ ብሎ ለኔ ፈርሙልኝ አላችሁ አዳምና ሔዋን መከራ የሚቀላቸው መስሏቸው ፈረሙለት ያችን ፊርማ በሶስት ቦታ ቀበረ አንዱን
በከርሰ መቃብር አንዱን በዮርዳኖስ አንዱን በሲኦል ሶስት ቦታ ቀበሩ። ዛሬም እንግዲህ ተመርከቱ ብዙ ሰዎች መከራ የሚቀል ይመስላቸውና ሄደው ዛፍ ላይ የሚታነቁ ሰዎች አሉ። አዝድ ምድር ላይ ከመኖር መሞት ይሻለኛል ብለው ራሳቸውን አጥፍተው ወዴት ሄዱ? ወደ ጋነ ወደ ግብር አባታቸው ሄደው ሲኦል ገቡ። ረፍት የሌለበት እሳቱ የማይበር ትሉ የማያንቀላፋ ክፉ ለዘላለም መሰቃየት ይሻላል ወይስ 78 ዓመት መሰቃየት ይሻላል? ግን ሰዎች ባቋራጭ የሚድኑ መስሏቸው ራሳቸውን እንዲያጠፉ ያደርጋቸው። ጌታ ሆይ ከክፉ አድነን በሉስት። አዎ ከክፉ ያድነን እግዚአብሔር። ከብርሃን ተለይተው ወደ ጨለማ ተጣሉ እናቶቻችን አባቶቻችን ተሰቃዩ ማለት ነው። በዛ ዓለምም ብዙ የምትሰቃዩ ሰዎች አላችሁ። ሀብትን ምናገኝ መስሎን፣ ገንዘብ ምናገኝ መስሎን፣ እረፍት ምናገኝ መስሎን፣ ለጊዜው ችግራችን የሚወገድልን መስሎን የባሰ መዘዝ ውስጥ የባሰ መከራ ውስጥ የባሰ ችግር ውስጥ እምንገባ ሰው የለን አለ። ሰዎች ከብርሃን ይልቅ ጨለማን ወደዱ። ስለዚህ አዳም አባታችንና ሔዋን እናታችን ቅጣታቸውን አው ቀምሰው ተፈርዶባቸው ብርሃናቸው ተገፎ ያ የግብር አባታቸው ዲያብሎስ ሲያሰቃያቸው ወደ እግዚአብሔር አለቀሱ። ከዛ በኋላ የአዳም እንባ ወደ እግዚአብሔር ደረሰ። ደስ ይበላችሁ ከወለ ወዳን ያለም አይኑ ተገለጠ። እግዚአብሔር እንዲህ አለ፣ ጩኸትህን ሰምቻለሁ፣ እንባህን አይቻለሁ። ከልጅ ልጅህ ተወልጄ በሜዳ አድጌ ቀራንዮ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ፍጹም ሰው ፍጹም አምላክ ሆኜ አድንሃለሁ አለው። ደስ ይበላችሁ ከሁሉ መዳን ያለኝ አድንሃለሁ። እግዚአብሔር የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ማርያም ሆይ አላት ቅዱስ ገብርኤል መጣ። ማርያም ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነው አላት። ደስ ይበላችሁ ከሁሉ መዳን ያለኝ። በሔዋን የወደቀው በሔዋን ወደ ጨለማ የተጣለው ባንቺ ወደ ብርሃን ይመለሳል አላት። ደስ ይበላችሁ ከሁሉ መዳን ያለኝ። በሔዋን ምክንያት ወደ ጨለማ፣ በድንግል ማርያም ምክንያት ወደ ብርሃን። ክብር ለመድኃኒዓለም ወደ ብርሃን። ኢየሱስ ማለት መድኃኒት ማለት ነው። የበሽተኞች መድኃኒት እኔ አለ የድንግል ማርያም ልጅ ኢየሱስ ክርስቶስ። ኃጢአተኞችን ወደ ንስሐ ልጠራ እንጂ ለአብርሃምና ለይስሐቅ ለደጋጎቹ ንስሐ ለገቡት በምሕረት ለተመረጡት አልመጣሁም፣ ለኃጢአተኞች መጣሁ ይላል። በዓለም ልፈርድበት ሳይሆን ዓለምን ላድን የዓለም ብርሃን ሆኜ ወደ እናንተ መጥቻለሁ አለ ድንግል ማርያም ልጅ። ክብር ለሱ። ወደ ዓለም መጣሁ ልፈርድበት አይደለም ላድነው መጣሁ። ላድናችሁ መጣባ። እየተሰደበ ዝም የሚል አምላክ፣ እየተገረፈ ዝም የሚል አምላክ። እርኩስ ምራቃቸውን ተፉበት ይላል። በዛ በረከሰ አንደበታቸው ጌታ ኢየሱስ ክርስቶስን ሰደቡት ይላል። አንተ አጋንንትን በአጋንንት ታወጣለህ ብለው ሰደቡት። አያል ዝም አለ። እኔስ አጋንንት የለብኝም እናንተ ላድን ግን መጥቻለሁ አለ የኛ ጌታ። ጲላጦስ ፊት ለፍርድ ቀርቦ ዝም አለ፣ ቆመ። መረመርኩት አለ ጲላጦስ፣ መረመርኩት፣ አየሁት፣ ጠየቅኩት፣ ምንም ወንጀል አላገኘሁበትም አለ። ክብር ለመድኃኒዓለም። ምንም ወንጀል አልተገኘበትም። አያል ለሞት የሚያበቃ የሚያሰድብ፣ የሚያስደበድብ፣ የሚያሰቅል፣ የሚያስገድል
ኃጢአት አላገኘሁበትም አለ። ግን ምን ብሎ ነበር? ከልጅ ልጅ ተወልጄ አድንሃለሁ ነበረ። ያ ሶስት ደብዳቤ አለ በጨለማ የተቀበረ። ተጠምቆ ሳይውል ሳያድር ዮርዳኖስ ሄደና ዮርዳኖሱን ደብዳቤ የእዳ ደብዳቤ ደመሰሰው። ደስ ይበላችሁ። ወደ መቃብር ወረደና በከርሰ መቃብር ያለውን ደብዳቤ ደመሰሰው። ክብር ለመድኃኔዓለም። 11 ሰዓት ዕለት ዓርብ ደግሞ ወደ ሲኦል ወረደና በሲኦል ያለውን ደብዳቤ ደምስሶ ያው ያዳምና ልጆቹን ጥርግርግ አርጎ ይዟቸው ወጣ። ክብር ለመድኃኔዓለም። ሲኦል ባዶ እጇን ቀረች ይላል። አዎ ባዶ እጇን ቀረች ይላል። እናቶች፣ አባቶች፣ እህቶች፣ ወንድሞች ስለዚህ ጨለማው ይሻላል፣ ብርሃኑ ይሻላል። አዎ ብርሃኑ ይሻላል። ትንቢተ ዳንኤል ምዕራፍ 4 ቁጥር 31 በደንብ አንብቡት። እሺ። ንጉሡ ናቡከደነጾር እግዚአብሔር አላየኑም፣ አልዳሰስኑም፣ አልጨበጥኑም፣ ዓለምን አልፈጠረም ብሎ ዓለምን የፈጠረው ይሄ ነው ብሎ ቁመቱ 60 ወርዱ 6 የሆነ ጣዖት አቆመ ይላል። ዛሬም በእጃቸው የሰሩትን ጣዖት የሚያመልኩ የሉ? ሰይጣንም ነጋዴ አለው ወገን። ጠንቋዮች አሉ፣ አስማተኞች አሉ፣ መተተኞች አሉ፣ አጋንንት ጎታቾች አሉ። ጨለማውን የመረጡ ብዙ ናቸው። የስንት ሰው ቤት ተሰናክሏል? የስንት ሰው ቤት ፈርሷል? ወገን፣ እናቶች፣ አባቶች፣ እህቶች፣ ወንድም እግዚአብሔር ይጠብቃችሁ። ክፉዎች በፊታችሁ ይመጣሉ። በዚህ ስንት ወጣት ህይወቱን አጥቷል? ስንት ወጣት ነው በየመንገዱ በየቦታው በአሁን ሰዓት አእምሯቸውን አጥተው እየጮኸ ያሉት? በየቤተ ክርስቲያኑ ጸበል አለ። ጸበል ሂዱ፣ ጸበል ተጠመቁ። በቃ እግዚአብሔር ያድነኛል ብላችሁ ድንግል ማርያም ታድነኛለች፣ ቅዱሳን መላእክት ያድኑናል ብላችሁ ሂዱ። ያን እምነታችሁ ያድናችሁ። በእምነት ያልተፈወሰ በእምነት ያልዳነ ድዌ ነው፣ በሽተኛ እኮ ነው። በእምነት መዳን አለባችሁ። አጋንንት ለዘላለም እናንተ ላይ መኖር የለበትም። አጋንንት አስሯችሁ መኖር የለበትም። እናቶች፣ አባቶች፣ እህቶች፣ ወንድሞች ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ለሁለት ጌታ መገዛት አትችሉም፣ ለእግዚአብሔርና ለሰይጣን መገዛት አትችሉም። ስለዚህ ማንን እንምረጥ? ብርሃን የሆነው ዓለምን የሚፈውሰው ቁስላችንን የሚያክመው እኔ ለኃጢአተኞች መጣሁ፣ ለይቅርታ መጣሁ፣ ለምህረት መጣሁ አለ የኛ ጌታ የዓለም ብርሃን ኢየሱስ ክርስቶስ። ክብር ለመድኃኔዓለም። የዓለም ብርሃን ጨለማው ይወገዳል። በስካር መንፈስ፣ በዝሙት መንፈስ፣ በጫት መቃም መንፈስ፣ በጠንቋይ መንፈስ፣ በቃልቻ መንፈስ የታሰረ በጣም ብዙ ነው። ከዚህ መውጣት ነው ወደ ብርሃን መውጣት ማለት። ስለዚህ ወደ እግዚአብሔር ውጡ፣ ውጡ ከኃጢአት ማሰሪያ። ስትያዙ አይደለም፣ ጸበል ስትጠመቁ መከላከያ ነው። ስጋ ወደሙ ስትቀበሉ መከላከያ ነው። እምነት ስትቀቡ መከላከያ ነው። ጸሎት ስትጸልዩ መከላከያ ነው። መጀመሪያ ነው መከላከል። ሳትወድቁ ነው ጠበል መጠመቅ፣ መጠጣት፣ ንስሐ መግባት። እጅ እግራችሁ ታስሮ አንደበታችሁ ተዘግቶ በቃ ከሌ አንደበቱ ተዘጋ፣ ኃጢአቱን መናዘዝ አይችልም። አይ አይደል፣ አንደበታችሁ ሳይያዝ አሁን ነው። አሁን እግዚአብሔር የፈቀደላችሁ አሁን የፈውስ ጊዜ ሰጠን፣ የድነት ጊዜ ሰጠን ወገን። ምስቅልቅል ሲልባችሁ ሂዱ አንድ ገዳም 7 ቀን ቁጭ እንደ ዳዊት አልበላም አልጠጣም በቃ በድያለሁ። በ7 ቀን እግዚአብሔር ተነስ ምሬሃለሁ አለ። ክብር ለመድኃኔዓለም። ተነስ ሰወር ብላችሁ መጸለይ፣ በቃ እየሰገዳችሁ እየጸለያችሁ እየወደቃችሁ እየተነሳችሁ በድያለሁ፣ አጥፍቻለሁ፣ ጌታ ሆይ ይቅር በለኝ፣ የተመሳቀለው ህይወቴን አስተካክልልኝ ብትሉኝ ያደርጋል። አያደርግ? ያደርግ።
መፍቴው ራስህ ላይ ነው ራስሽ ላይ ነው በቃ አዎ ሳትጠራጠሩ ራሳችሁን ለእግዚአብሔር ሰጣችሁ ከሄዳችሁ እርግጠኛ ነኝ የሚዘጋ በር የለም የሚመሳቀል ህይወት የለም የናንተ ቆራጥነት ግን ያስፈልጋል ንጉሱ ናቡከደነጾር ጣዖት አቆመና ሰው ሁሉ አሳተ አሰገደ የእግዚአብሔር ድምጽ ከሰማይ ወደ ንጉሱ መጣ ንጉስ ናቡከደነጾር ሆይ መንግስትህ ካንተ ዘንድ አለፈች ከዛሬ ጀምሮ ከአራዊትና ከእንስሳት ጋር ትኖራለህ መኖሪያ ምድረ በዳ ይሆናል እግዚአብሔር መጣ ዓለምን ያንቀጠቀጠ ነው ንጉሱ ናቡከደነጾር እኔን የሚተካከለኝ ማን አለ የሚል በጉልበቱ በመሳሪያው በሰልጣኑ የተመካ ነው ሂድ ሲለው ግን ከዙፋኑ አውሬ ሆኖ ወደ ጫካ መሳፍንቱ መኳንንቱ በሱ ዙሪያ የነበሩ እስኪፈሩ እስኪሻሹ ድረስ በንስሐ አባት የሚመዘን ስላልሆነ ንጉሱ ናቡከደነጾር ራሱ እግዚአብሔር 7 ዓመት አውሬ አድርጎ ንስሐ ሰጠ 7 ዓመት ሳር ከበላ በኋላ በአራት እግሩ ከሄደ በኋላ በ7 ዓመቱ አይኖቹን ወደ ሰማይ አነሳ ንጉሱ ናቡከደነጾር ክብር ለመድኃኒዓለም ይሁን እግዚአብሔር ሆይ ቅጣቱ አይበቃኝም አለው አይበቃኝም 7 ዓመት ቀጣኸኝ መረመርከኝ አየኸኝ ጎበኘኸኝ እባክህ ወደ ነበርኩበት ሰውነት መልሰኝ አለው እግዚአብሔር ሰማው ይላል ክብር ለመድኃኒዓለም ወዲያውኑ አይምሮውን ሰውነቱን መለሰው ወደ አይምሮ ተመለስኩ አይኖቼንም ገልጬ እግዚአብሔርን አየሁት አለ ክብር ለመድኃኒዓለም አየሁት የመለሰኝንና ያስተካከለኝን የቀጣኝንና ሰው ያደረገኝን እግዚአብሔርን አመሰግነዋለሁ አለ ክብር ለመድኃኒዓለም እንዲህ ነው እግዚአብሔር ከዚህ በኋላ አምላኬ እግዚአብሔር ነው አለ እንግዲህ ጠባያችሁ እንደ ንጉሱ ናቡከደነጾር የተቀየረባችሁ መፍትሄ ያጣችሁ ችግር የበዛባችሁ አጋንንት ያሳታችሁ ወገኖች አይናችሁ ወደ እግዚአብሔር አንሱ አምላኬ ሆይ የነበረኝን ጠባይ መልስልኝ የነበረኝን ጥሩ ጠባይ የነበረኝን ህይወት የነበረኝን ትዳር የነበረኝን ልጆች የነበረኝን ገንዘብ የነበረኝን ሀብት አንተ መልስልኝ ማለት እሺ ሀብተ ጸጋው ሲመለስ ሁሉ ይመለስላችኋል አምላኬ ህይወት የተበላሽቷል እባክህ ያንን ጸጋ መልስልኝ አንተን ማይበትን ላንተም እንበረከክበትን ላንተም እገዛበትን አስራበ ኩራት ማወጣበትን አንተ ቤትም መላለስበትን በቤት በፊትም ቆምበትን ያንን ጸጋ መልስልኝ ማለት እሺ ያንኔ ሲመለስ ሁሉ ይትረፈረፋል ደስ ይበላችሁ ከምን ለማዳን ሁሉ ይትረፈረፋል ከጨለማ ወደ ብርሃኑ ትመጣላችሁ ጨለማው ይገፈፋል ቤታችሁ በበረከት ይሞላል ህይወታችሁ በጸጋ ይለብሳል ሰዎች ከብርሃን ይልቅ ጨለማን መረጡ ላስተማረን ለመከረን ለገሰጸን ለሩህ አምላካችን ክብር ምስጋና ይድረስ ለምራችን ቃለ ህይወት ያሰማልን እኛንም በሰማነው ልክ ፍርድ እንድናፈራ አምላካችን ይርዳን ወላዲተ አምላካችን ለኔ ብቻኛ አባቶቻችን በረከታቸው ረድታቸው አይለን አቡነ ዘበሰማያት አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ በዛሬው የቅኝት መርሃ ግብራችን የጻድቁ አቡነ ሐራ ድንግል አመታዊ የንግስ በዓል ላይ በመገኘት የተመለከትናቸውን ወደናንተ የምናደርስ ይሆናል አብራችሁን ቆዩ ሐራ ድንግል ግሩም በመንፈስ ቅዱስ ቱም ናና ናና ማይከሌነ ቆም በመስቀል ከባርከነ ዮም
ሊቀ መዘምራን ብርሃኑ ጌቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ ጉባኤ መምሪያ ኃላፊ ስለ ጻድቁ አቡነ ሐራ ድንግል ውልደታቸውና ስለ ቦታው ተአምራት የተወሰነ ገለጻ ያደርጉልናል። ተከታትለን እንመለስ። አሁን መስዳቸው ወደ ሊቀ መዘምራን ብርሃኑ ጌቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ ጉባኤ መምሪያ ኃላፊ ወስዳቸዋለሁ። አቡነ ሐራ የተወለዱበት ሬማ መድኃኔዓለም አባታቸው ቀሲስ ዮሐንስ ወይም ደግሞ የእግዚአብሔር ክርስቲያን አገልጋይ ካህን ናቸው። ሲወለዱ በምሥራተ ገብርኤል እንደሆነ ገብርኤል ቀን የተወለዱበት ስለሆነ መልአኩ ገብርኤል ደግሞ ዘወትር የማይለያቸው ከተጋድሏቸው እስከ ረፍታቸው ድረስ አንድ ቀንም ተለዩቸው አያውቁም። በአርባ ቀናቸው ወደ ሬማ መድኃኔዓለም ለክርስትና ሲሄዱ ክርስትና ስም ሲወጣ ምንድን ነው ያላቸው? ሐራ ድንግል። መልአከ እግዚአብሔር ያናገራቸው ሐራ ድንግል ብለው ሲጠመቁ ስም ሲወጣላቸው ካህኑ ሳይሆን መልአከ እግዚአብሔር ነበር ካህኑን ያናገራቸው። በመቀጠልም መጋቢ ሃይማኖት መሰረት እንዲሁ ስለ ቅዱሳን አዳኝነታቸውና እግዚአብሔር ለነርሱ ስለሰጣቸው ጸጋ አጠር አድርገው መልእክት አስተላልፈውልናል። መጋቢ ሃይማኖት መሰረት እጋብዛለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር በወዳጆቹ ላይ እጁን ሲዘረጋ እግዚአብሔር ወዳጆቹን አክብሮ በወዳጆቹ ላይ ሊገለጥና ሊታይ ተስፋ የቆረጠውን ሕይወት ሊቀጥል በወዳጆቹ ላይ ኃይሉን አሳየ። በጻድቁ አማካኝነት ካንሰር ከሕይወታችን የሚወጣበት የውስጥ ደዌና ውስጥላችንን ያነገለውን በሽታ የሚያስወጣ ዓለምን የሚያድነውን መድኃኒት ልናስተዋውቅና ዓለም ከገባበት ሞት ልናወጣ ያስፈልጋል። ሳይንስ ያልደረሰበትን ሳይንስ የማያውቀውን በሽታ የሚያስወግድ ባለመድኃኒት አቡነ ሐራ ድንግል ለዚህ አካባቢ ተሰጥተውናል። ከጻድቁ በረከትን አረዴት ያድለህ። ከዚህ በመቀጠል ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከቦታው ጋር በተያያዘ ያስተላለፉትን መልእክት እንመልከት። አሁን እዚህ በመቀጠል ወደ ሊቀ ትጉሃን ቅዱስ ሚካኤል እዚህ ዋሻ ውስጥ ሲገኝ እኔ መጥቼ ነበረ እና መጀመሪያ ስመጣ ሰው የለም። በእርግጥ ያኔ ገና አልታወቀም። ነገር ግን ቅዱስ ሚካኤል እዛ በር ይሆናል፣ ራስ ይሆናል። ይሄ ቦታ ግን የክርስቶስ ሰምራና የአቡነ ሐራ ዋሻ ነው። ይሄ ቦታ አሁን እንግዳ ይበዛበታልና ከሚካኤል እየተሳለሙ ወደዚህ እንዲመጡ እዛ እንወጣለን አልኳቸው። በእግዚአብሔር ፈቃድና ቸርነት ቅዱስ ሚካኤል መቃኛውን እዛ ሰርቼ ይህንን የታሪካዊ ቦታ ባለቤት ሆነ። ክብር ለመድኃኔዓለም ይሁን። ያለው እግዚአብሔር ነው፣ እኔ አይደለሁም። የእግዚአብሔር በጎነት የእግዚአብሔር ቸርነት የተገለጠበት ቦታ፣ ገና ብዙ ሕሙማን የሚፈወሱበት ቦታ ስለሆነ እንኳን ደስ አላችሁ ይሆናለሁ። እግዚአብሔር የተመሰገነ ይሁን። በጻድቁ አቡነ ሐራ ድንግል የተፈወሱ ሰዎች የተደረገላቸውን ተአምራት በዚህ መልኩ ገልጸውልናል። የዛሬ ዓመት በ19 ገብርኤል ሊሄድ ወጣሁኝና ነይ አቡነ ሐራ ድንግል ዛሬ ልደታቸው ነው ብላ ጓደኛዬ ይዛኝ መጣች። ከዚህ ስመለስ ሰውነቴ አበጠ። በቃ እግሬንም እጄንም ሆዴንም በጣም አበጠ። ለመናገር በጣም ይከብደኛል። በ20 ደግሞ ሐኪም ቤት ሄድኩኝ። ሪፈር ተጻፈ። የኩላሊት ሁለቱን ኩላሊቶች ከጥቅም ውጭ ሆኗል። ደም ግፊት አሉኝ። አንዷን ደም 7000 ብር፣ አንዷን ደም 7000 ብር፣ 8 አይነት ደም አሰሪ ተባልኩ። አቅሜን አይችልም አቡነ ሐራ ድንግል እንዳረጉኝ ያርጉኝ ብዬ የተሰጠኝ ዶክሜንቴን ቅድድ አድርጌ እዚህ መጣሁኝ። ጸበሉን ተጸብዬ እምነቱን ተቀብቼ በጥብጬ ጠጥቼ ድኛለሁ። አሁንም ጨርሰው ይማሩች በሉልኝ። አባታችን ጻድቁ የልባችሁን ሐሳብ ፈጽሞ ያሳካላችሁ። እህታችን ምንድነው ካንሰር ተብዬ ነበረ መጀመሪያ
በእውነት አቡነ ሐራ ድንግል ከካንሰር ካዳኑኝ እውነት መሰክራለሁ፣ እንደገና መነጸበላቸውን መጥቼ ተቀብቼ ወድናለሁኝ ብዬ ተስዬ ነበረ። ስመረመር ምንም የለብሽም ተብያለሁ። እልልላችሁ አመስግኑ። የመጣሁት ከ200 ኪሎ ሜትር በላይ ነው። ክፍለ ሀገር ነኝ። ሶስተኛ ጊዜ ነው ስመጣ። እግዚአብሔር ያው ለዚህ እንኳን አበቃሽ እንድትሉኝ ነው እዚህ ጋር የቆምኩትኝ። ኪንታሮት ነበረብኝ፣ የውስጡ ተሽሎኝ እግሬ ላይ ያለብኝ አሁን። እግዚአብሔር ይማር ጨርሶ በልኝ። አመሰግናለሁ። እግዚአብሔር ይማርልን። የገዳሙ አስተዳዳሪ እንዲሁ ከቦታው ጋር በተያያዘ መልእክት አስተላልፈውልናል። አቡነ ሐራ ድንግል በዚህ በአዲስ አበባ ብቸኛ እዚህ ቦታ የሚገርም መልክዓ ምድር ተፈጥሮ ያለበት ግርማ ሞገስ የተላበሰ የሚረብሽ የማሽነሪ ወይም የመኪና የዓለም ጫጫታና ወካታ የማይሰማበት። ይሄ ብቻ አይደለም፣ ውዳሴ አቡነ ሐራ ድንግል እንደተናገረው ዝናን ታምርን የሚመሰክር ላልሰሙት የሚያሰማ ቃል ኪዳንህን አሳድርበታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋል። በዚህ ውስጥ ያሉ ዋሻዎች አሉ። የመጀመሪያው በጥንት የተሰራ ዋሻ አሁን መቅደስ በመቅደስ የምንገለገልበት ውስጥ ጸበል ያለበት ከዛ ነው። የቅዱስ ሚካኤል ጽላቱ የተገኘበት እዛ ነው። ከስር ደግሞ ጸበሉ የፈለቀበት ነው። ይሄኛው በዚህ በኩል ያለው ዋሻ የክርስቶስ ሰምራ የእናታችን እዚህ ውስጥ ነው። እዚህ ውስጥ እንግዲህ ካህናቱ አባቶቻችን መነኮሳቱ ቤተ መቅደሷን ሲሰሩ ቦግ ብሎ ጸበል ይፈልቃል እና ጸበሏ ትንሽ ነው፣ ግን ብዙ ሕዝብ ነው ያዳነችው። የክርስቶስ ሰምራ ማለት ነው። ግን ይህንን ዋሻ ያልተለየው ነብር ነው እና ይሄ የበረከት ቦታ ዝም ብሎ የተገኘ አይደለም። የዓለም ሕዝብ መዳኛ ሆነ ወገኖቼ። ለዚህ ደረጃ ያደረሱ የአባቶቻችን የካህናት ጸሎት ነው። ለእናንተም ይድረሳችሁ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ የጻድቁ የአቡነ ሐራ ድንግል በረከታቸው ይደርብን በማለት የዛሬውን የቅኝት መርሃ ግብራችንን በዚሁ አጠቃለልን። ስለተከታተላችሁን ከልብ እናመሰግናለን።